the incubation period በበሽታው ከተያዙ በኋላ እስከ መለከቱ እስከሚታይበት ጊዜ ያለው ታይም ነው incubation period የሚባለው the first symptoms appear 3 to 12 weeks after you have become infected በኤችአይቪ ከተያዛችሁ በኋላ ከ3 እስከ 12 ሳምንት ሊቆይ ይችላል መለከቱ ሳይታይ ከ3 እስከ 12 ሳምንት በኋላ ነው መለከት የመጀመሪያው መለከት የሚታየው ገና እና this is the initial incubation period of the virus ይሄ ለመጀመሪያ መለከቱ የሚታይበት ጊዜ ነው የቫይረሱ before this you can't even detect the infection with a test because your body has not produced enough antibodies ከዚህ ጊዜ በፊት ከ3 እስከ 12 ሳምንት ካለው ጊዜ በፊት ቫይረሱ ራሱ ደማችን ውስጥ እንዳለ ላናቅ እንችላለን ምክንያቱም ሰውነታችን ገና በቂ የሆነ አንቲቦዲዎችን ስላላዘጋጀ ማለት ነው በመርመራ እንኳን ላይገኝ ይችላል በቂ ያው አንቲቦዲዎች ናቸው በመርመራ ወስደው የሚያዩትና ያ አንቲቦዲ አይዘጋጅም ገና በሰውነታችን people who think they may have been infected and receive a negative test result should do a second test 3 months later to be absolutely sure of their HIV status እና ሰዎች ራሳቸውን ከተጠረጠሩ ኢንፌክትድ ነኝ ወይ ብለው ቫይረሱ አለብኝ ብለው ከተጠረጠሩ እና የመጀመሪያ ጊዜ ሲመረመሩ ሪዛልቱ ኔጌቲቭ ከሆነ HIV ኔጌቲቭ የለበም ከተባለ ከ3 ወር በኋላ ሄዶ ያዘው እንደገና ቼክ ሊያደርግ ይገባል ምክንያቱም በ3 ወር እስከ 3 ወር ድረስ ወይንም ከ3 እስከ 12 ሳምንት ድረስ ቫይረሱ በመርመራም ላይገኝ ስለሚችል ድጋሚ ምርመራ ያስፈልጋል ማለት ነው ከተጠራጠረ during the waiting period they should either not have sex or use a condom properly at all times እና በዚህ የመጀመሪያው ምርመራ አድርገው ካልተገኘ ምን ማድረግ አለባቸው ከግብረ ስጋ ግንኙነት መቆጠብ እና በዛ በዌይቲንግ ፒሪድ እስከ ሁለተኛው ምርመራ ድረስ መጠበቅ አለባቸው ወይንም ኮንዶም መጠቀም አለባቸው people who look healthy can infect you with HIV AIDS ጤነኛ የሚመስሉ ሰዎች በኤችአይቪ ኤድስ ሊበክሏችሁ ይችላሉ ምክንያቱም ከላይ ስለማይታይ ማለት ነው ወይንም እነሱ ራሳቸው ላይ ያውቁት ይችላሉ በኤችአይቪ እንደተያዙ ነገር ግን ውስጣቸው ላይ ሊኖር ስለሚችል ሊበክሉን ይችላሉና after the first mild symptoms the disease incubates again እና ከመጀመሪያዎቹ ሲምፕተሞች የመጀመሪያዎቹ ምልክቶች በኋላ እንደገና ምን ሊያደርግ ይችላል ኢንኩቤት ሊያደርግ ይችላል ሊራባ ይችላል ሰውነታችን ውስጥ in Ethiopia many people will progress from HIV infection to full blown AIDS in 2 to 3 years በኢትዮጵያ ከኤችአይቪ ከቫይረስ ወደ ኤዲስ ወደ ሙሉ በሙሉ ኤዲስ ወደሚባለው በሽታ የሚያርገው ከ2 እስከ 3 አመት ባለው ጊዜ ውስጥ ነው በአንድ ሰው ላይ እና because they are already suffering from other diseases or just from a shortage of food ለምንድነው ቶሎ ነው ወደ ኤዲስነት የሚቀየረው ማለት ነው ለምንድነው ምክንያቱም መጀመሪያም በሌሎች በሽታዎች እየተጠቁ ስለነበሩ ወይንም ደግሞ የምግብ እጥረት ስላለ during this time the virus reproduces rapidly በዚህ ጊዜ ቫይረሱ በፍጥነት ነው የሚሰራጨው ሰውነቱ ውስጥና infecting the cells of the immune system and destroying them የመከላከል ብቃታችንን ተከላካይ ሴሎችን ምን ያደርጋል ያደክማል ኢንፌክት ያደርጋል ያጠቃቸዋል ዲስትሮይ ያደርጋቸዋል ያጠፋቸዋል however in a very healthy well fed people with the best medicines available the incubation period is much longer ነገር ግን ጤነኛ በሆኑ ሰዎች ላይ በስርዓት በሚመገቡ ሰዎች ላይ ሁሉንም አሪፍ መድኃኒቶች በሚጠቀሙ ሰዎች ላይ ይሄ ኢንኩቤሽን ፒሪየድ ይሄ ከኤችአይቪ ወደ ኤዲስ የመቀየሩ ፒሪየድ ምን ሊሆን ይችላል ሊረዝም ይችላል it can take 20 years or more before all the symptoms of the disease appear ሙሉ በሙሉ ወደ በሽታ ለመቀየር እስከ 20 አመት ሊፈጅ ይችላል እዚህ ጋር ከ2 እስከ 3 አመት የፈጀው ነገር ግን ጤነኛ ሰው ሲሆን በስርዓቱ የሚበላ ሰው ሲሆን እስከ 20 አመት ሊፈጅ ይችላል ማለት ነው ሁሉም የኤድስ ሲምፕተሞች ለመታየት ትሪትመንት ምንድነው there is no cure for HIV AIDS ለኤችአይቪ ኤድስ መድኃኒት እንደሌለው እናውቃለን and there is yet no effective vaccine either እና
አሪፍ የሆነ ወይንም ውጤታማ የሆነ ክትባትም የለም። አንቲሪትሮቫይራል ሜዲኬሽንስ are used to control the reproduction of the virus and slow the progression of HIV related disease. አንቲሪትሮቫይራል ሜዲኬሽኖች አሉ። እነሱ ምንድነው የሚያደርጉት? እነዚህ አንቲሪትሮቫይራል ሜዲኬሽኖች የቫይረሱን መራባት ወይንም የቫይረሱን መባዛት ሰውነት ውስጥ እንዲቀንስ ያደርጋሉ። ፕሮግረሱን ከኤችአይቪ ጋር ሪሌትድ ሆነው የሚመጡ በሽታዎችን ፕሮግረሱን ፍጥነቱን ሊያዳክሙት ቀስ ሊያደርጉ ይችላሉ። some of the early symptoms of HIV can be treated. አንዳንድ የኤችአይቪ ምልክቶቹ ትሪት ልናደርጋቸው የምንችላቸው ልናክማቸው የምንችላቸው ናቸው። the secondary infections can be treated with antibiotics. secondary infection የሚባሉት ደግሞ በአንቲባዮቲኮች ነው ትሪት ሊደረግ የሚቻለው። the fungal infections with antifungal drugs. fungal infections ደግሞ አንቲፈንጋል አንቲባዮቲክ ማለት ባክቴሪያ አንቲባክቴሪያል ማለት ነውና አንቲፈንጋል ደግሞ ፈንጋል ኢንፌክሽኖችን በአንቲፈንጋል ድራጎች መድኃኒቶች ነው። and any anemia with iron and transfusions እና በአንቲፈንጋል ድራግ ወይንም በማንኛውም አኒሚያ ከአይረን ጋር ተቀላቅሎ ማለት ነው። እና some of the factors that affect how quickly HIV infection can develop into AIDS can be controlled by the infected person. አንዳንዶቹ ፋክተሮች ኤችአይቪ ወደ ኤድስ በፍጥነት እንዳይቀየር ወይንም በፍጥነት ወደ ኤድስ ደረጃ እንዳይደርስ በተያዘው ሰው በራሱ ምን ሊሆን ይችላል ሊቆጣጠረው ይችላል። ሄልዚ ላይፍ ስታይል ያ የተያዘው ሰው ጤነኛ የሆነ ላይፍ ስታይል የሚከተል ከሆነ with a good balanced diet የተመጣጠነ ምግብ የሚበላ ከሆነ regular exercise ሁሌ ስፖርት የሚሰራ ከሆነ no smoking or illegal drug use ህገወጥ የሆኑ እጾችን ማይጠቀም የማያጭስ ከሆነ and drinking alcohol in moderation አልኮል የግድ ከሆነ ደግሞ በመሐከለኛ መጠጣት ወይንም ሙሉ በሙሉ የማይጠጣ ከሆነ ምን ያደርጋል? it can help you to stay well for longer. ጤነኛ እንደሆነ ያ ሰው ለረጅም ጊዜ መቆየት ይችላል ማለት ነው ጤነኛ እንደሆነ። ስለዚህ ዲዚዞችን ተያይዘው የሚመጡ ዲዚዞችን በቀላሉ ይከላከላል ሰውየው ራሱ የተጠቃው ሰው ራሱ። by carefully managing your lifestyle and so keeping your immune system healthy you can help your body cope with the effects of the virus for as long as possible. ስለዚህ የላይፍ ስታይልን በማስተካከል ምን ያደረግን ነው ማለት ነው የሰውነታችንን የመዋጋት ብቃት በሽታን የመከላከል ብቃት እኛም ያገዝ ነው። ስለሆነ ሰውነታችን ከተለያዩ ቫይረሱ ውስጥ ላይ ሆነው ከሚያጠቃቸው ነገሮች ከሱ ጋር ኮፕ ማድረግ እንዲችል ወይንም ያን ነገር ማሸነፍ እንዲችል ማድረግ ይቻላል ውስጥ ላይ ቫይረሱ የሚያደርሰውን ዳሜጅ። anti-HIV medications do not cure HIV infection and individuals taking these medications can still transmit HIV to others. anti-HIV medicationዎችን መድኃኒቶችን የሚጠቀም ሰው ያ anti-HIV መድኃኒት HIV ኢንፌክሽንን አይከላከልም ወይንም አያድንም። ስለዚህ ያን መድኃኒት የሚጠቀም ሰው ስቲል HIVን ወደ ሌሎች ሰዎች ሊያስተላልፍ ይችላል። they can however lengthen the period of healthy active life available to an infected individual. anti-HIV medications ምንድነው የሚያደርጉት? የቫይረሱን ሰውነት ውስጥ ያለውን የቫይረሱን ስርጭት ያዳክማሉ። ስለዚህ ምን ያደርጋሉ? ሰውየው ጤነኛ ሆኖ እንዲቆይ ያደርጋሉ፣ እድሜውን ያራዝሙለታል እና አክቲቭ ሆኖ እንዲኖር ያደርጉታል። the earlier they are started the more effective they are at lengthening the lifespan of an HIV positive individual. በጊዜ መጠቀም ከጀመረ ያ ሰው በኤችአይቪ እንደተያዘ ኢርሊ መጠቀም ከጀመረ ረጅም እድሜ ይኖራል ማለት ነው ጤነኛ እንደሆነ ብዙም ሳይቸገር። life skills for responsible sexual behavior ምን አይነት የህይወት ክህሎቶችን ነው መከተል ያለብን? ምን ያህል ኃላፊነት የተሞላበት የግብረ ስጋ ግንኙነት ህይወት ባህሪ ሊኖረን ይገባል?
the most effective ways of reducing or halting the spread of HIV/AIDS involve changing the way people and young people in particular behave. በጣም ውጤታማ መንገድ የሚባለው የኤችአይቪ ኤድስ ስርጭትን ለመክታት በጣም ውጤታማ መንገድ የሚባለው የሰውን አስተሳሰብ መቀየር፣ በተለይ የወጣቱን behavior እንዴት behave የሚያደርግበት መንገድ መቀየር። It is vitally important to be aware of the risk of HIV/AIDS in any sexual relationship. በማንኛውም የግብረ ስጋ ግንኙነት ሪሌሽንሺፕ HIV ያለውን HIV/AIDS ያለውን ሪስክ ተጽዕኖ የሚያመጣውን ተጽዕኖ ማወቅ አለበት ወይንም ማወቅ ጠቃሚ ነው። Using condoms is very effective at reducing the risk of the infection spreading. ኮንዶም መጠቀም የቫይረሱን ስርጭት በመክታት በጣም ውጤታማ ነው። Although it is not risk free as condoms can break. ነገር ግን ከስጋት ነፃ ነው ማለት አይደለም። ኮንዶምን መጠቀም ሪስክ ፍሪ ነው ማለት አይደለም። ምክንያቱም አንዳንድ ጊዜ ኮንዶም ሊበጠስ ስለሚችል፣ ስለዚህ ስቲል ሪስክ ፍሪ አይደለም፣ ግን ውጤታማ ነው፣ ይሻላል። Ideally everyone would have an HIV test at the onset of establishing a new relationship. አዲስ ሪሌሽንሺፕ በሚጀምሩበት ጊዜ ጥንዶች ምን ማድረግ አለባቸው? የኤችአይቪ ቴስት ምርመራ ማድረግ አለባቸው። Abstinence from extramarital sex and being faithful within marriage or a relationship is by far the safest option. ከጋብቻ ውጪ extramarital sex ማድረግ፣ ከጋብቻ ውጪ የግብረ ስጋ ግንኙነት ከማድረግ መቆጠብ ወይንም ለትዳር አጋር ታማኝ መሆን the safest option ነው። ይሄ ጥሩ አማራጭ ነው። The more partners you have and the more times you have unprotected sex, the more you put yourself at risk. ብዙ የወሲብ ጓደኞች ካሉ ብዙ ጊዜ unprotected የሆነ የግብረ ስጋ ግንኙነት የምታረግ ከሆነ በዛው ልክ ለአደጋ ተጋላጭ ነህ፣ ለሪስክ ተጋላጭ ነህ የበለጠ። If people avoid the use of substances such as alcohol, which can affect their judgment and make you more likely to take part in risky behavior, fewer mistakes will be made. እና ሰው እንደ አልኮል ያሉ እንደዚህ እጾችን መጠቀም ቢቀንስ ምንድነው እና አልኮል ምንድነው የሚያደርጉት? የሰውን የመወሰን ብቃት ነው የሚቀንሱት። በኖርማል አይምሮ እንዳይወሰን ነው የሚያደርጉት። ያ ማለት በአልኮሉ ስሜት ተገፋፍተው እንዲነዱ ነው የሚያደርገውና ስለዚህ የበለጠ እንደዚህ እጾችን መጠቀም ስናቆም የበለጠ በራሳችን ዲሳይድ ማድረግ እንችላለን፣ ብዙም ስህተት አንሰራ ማለት ነው። There are other ways in which you can protect yourself. ሌሎች መንገዶች አሉ ራሳችንን የምንጠብቅበት። You should never use drugs that are non-medicinal, especially those that require needles. ከህክምና ውጪ የሆኑ መድኃኒቶችን አለመጠቀም፣ በተለይ ይሄ በመርፌ የሚወሰዱ ድራጎችን አለመጠቀም። ምክንያቱም መርፌ ሼር ካረግን አንደኛው ቫይረሱ ያለበት ሰው የተወጋውን እኛ ከተወጋን ይተላለፋል። Sharing needles between drug users is very dangerous. ድራግ ዩዘሮችን አሁን ብታዩ እንደዚህ በመርፌ የሚወስዱ ምናምን የሚወስዱ ሰዎች አንዱ ራሱን በወጋበት ሌላውም ራሱን ይወጋል እና ይሄ በጣም አደገኛ ነው። So setting up needle exchanges where intravenous drug users can get clean, sterile needles on a regular basis is another way of preventing the spread of HIV/AIDS. ስለዚህ እነዚህ መርፌዎችን ስላታማ ነገሮችን በየጊዜው ስቴራላይዝ ማድረግ፣ ያ ማለት በፈላ ውሃ ውስጥ ማድረግ፣ ሁሉ ጊዜ ማጽዳት፣ ይሄ የኤችአይቪ/ኤድስን ስርጭት ለመቀነስ መሰረታዊ ነው ማለት ነው። It is important to practice precautions when handling blood and the body fluids as well as body refuse. እና ፈሳሽ ከሰውነት የሚወጣውን ፈሳሽ በጥንቃቄ ማስወገድ ላይ ይሄ ሆስፒታሎች ላይ ዶክተሮች ማድረግ ያለባቸው ጥንቃቄ ነው። ደም በሚወሰድበት ጊዜ blood for transfusion ደም ለሌላ ሰው ለመለገስ በሚወሰድበት ጊዜ ምን መሆን አለበት? ስክሪን መሆን አለባቸው። ኤችአይቪ አንቲቦዲ ያለባቸው ናቸው፣ ኤችአይቪ ያለባቸው ነው ወይንም የሌለባቸው ነው የሚለውን
መወሰድ አለበትና a precaution already taken in Ethiopia በኢትዮጵያ ያው ስክሪን ይደረጋል የሚለገሰው ደም ኖርማል መሆን አለመሆኑ ቼክ ይደረጋል pregnant women need to be screened and if found to be at risk given drugs to reduce the risk of infecting their unborn child እርጉዝ የሆኑ ሴቶች ደግሞ ስክሪንድ መሆን አለባቸው ኤችአይቪ ያለባቸው የሚለውን መለየት አለበት እና ካለባቸው ለልጇ እንዳታስተላልፍ መድኃኒቶች መታዘዝ አለባቸው መድኃኒቶች ሊሰጥ ይገባል cesarean deliveries are advised an HIV positive mother should bottle feed their babies if it all possible as the virus can pass through to the baby in the breast milk በኤችአይቪ ፖዚቲቭ የሆነችና ኤችአይቪ ያለባት እናት ጡት ማጥባት የለባትም ቦትል ፊድ ማድረግ አለባት የታሸገ ወተት የጠርሙስ ወተት መሰጠት አለበት ምክንያቱም ጡቷን መታጠባ ከሆነ ከተወለደ በኋላ ወደ ልጁ ልታስተላልፍ ስለምትችል without this intervention 25 up to 30% of all babies born to HIV positive mothers will be infected with the virus እና እንደዚህ ካልሆነ በኢትዮጵያ ከ25 እስከ 30% የተወለዱ ከኤችአይቪ ካለባቸው እናቶች የተወለዱ ህፃናት ኢንፌክትድ ይሆናሉ በጡት ማለት ነው በጡት ወተት at the moment only about 1% of pregnant women who are HIV positive in Ethiopia are given the antiretroviral drugs needed to protect their unborn child በሚያሳዝን መልኩ በኢትዮጵያ 1% ሴት ብቻ ነው ኤችአይቪ ካለባቸው ሴቶች 1% ብቻ ነው መድኃኒት የሚሰጠው አንቲሪትሮቫይራል ድራግ የሚሰጠው ወደ ልጁ እንዳይተላለፍ አስቡ 1% ማለት ከመቶ አንድ እናት ከሺህ 10 እናት ከ10 ሺህ መቶ እናት ማለት ነው most of all people around the world need to be educated about the risk of HIV AIDS how it passed on and how to avoid it እና በአለም ላይ ያለ ሰው ሁሉ መማር አለበት ኤችአይቪ ኤድስ የኤችአይቪ ኤድስን ሪስክ አደገኛነት እና እንዴት እንደሚተላለፍ እንዴት መከላከል እንደሚቻል ሁሉም ሰው ማወቅ ያለበት በሁሉም ቦታ ትምህርት ሊሰጥ የሚገባ ነውና it is very important that you our young people develop the personal skills which will help you reduce the risk that HIV AIDS poses both to you as individual and to our society እና ይሄንን ማወቅ ፐርሰናል ስኪሎችን የህይወት ክህሎቶችን ማወቅ እናንተም እንደወጣት በጣም ወሳኝና ጠቃሚ ነገር ነው የኤችአይቪ መተላለፍን እንደ ማህበረሰብ እንዴት እንደሚጎዳ እንደ ግለሰብ እንዴት እንደሚጎዳ ማወቅ ማስተማር አለባችሁና it is important to be assertive ንቁ መሆን አለብን girls and young women must be able to insist that their sexual partners use a condom for sex ሴቶች ሴክሹዋል ፓርትነራቸው የትዳር አጋራቸው ሊሆን ይችላል ወይንም የሴክስ ፓርትነራቸው ኮንዶም እንዲጠቀም ሊያረጉ ይገባል boys and young men must learn to respect their partners and to take responsibility for their own sexual health and that of others by using condoms ወንዶችም ሊያከብሩ ይገባል የፓርትነራቸውን ሐሳብ ሌሎች የራሳቸውንም ጤንነት ለመጠበቅ የጓደኞቻቸውንም ጤንነት ለመጠበቅ young people need to make decisions about their own behavior and that of their local community about how to care for and support people who are already living with HIV AIDS and how to reduce the risk of this terrible disease for future generations እና ወጣቱም ቢሆን ባህሪውን ማስተካከል አለበት በማህበረሰቡ ውስጥ እንደዚህ በኤችአይቪ ተያዙ ሰዎችን እንዴት ነው መንከባከብ መደገፍ ያለብን በሚለው ምክንያቱም እንዴት መቀነስ ይቻላል ወደፊት ለሚመጣው ጄነሬሽንስ እንዴት አይነት የተሻለ አካባቢን የተሻለ አስተሳሰብን ማውረስ ይቻላል በሚለው ወጣቱ ትውልድ ንቁ መሆን አለበት አሰርቲቭ መሆን አለበት እንደዚህ አይነት ባነሮች ደግሞ በጣም አስፈላጊ ናቸው በትምህርት ቤቶቻችሁ ውስጥ መስራት አለባችሁ በጸረ ኤድስ ክበባት አሉ እዛ ላይ ማስተማር ማህበረሰቡን ማስተማር
እንዴት ይተላለፋል፣ እንዴት መቆጣጠር ይቻላል የሚለውን ነገር ማስተማር፣ ማግለልን፣ መድሎን ማቆም፣ ማንም ሰው በኤችአይቪ ቢያዝም እንደ ጤነኛ ሰው መኖር እንደሚችል ማወቅ ያስፈልጋል።